የሚገርመው አባታችን እዚህ እያገለገለ እያለ ነው ለእናታችን ድንቅና ተአምር የሆነ ነው። የሚገርመው ለስድስት ወር ሙሉ በልብ በሽታ ይሰቃዩ ነበር እና በጣም ያሰጋ ነበር በሽታው እና ከዛ የተነሳ እዚህ ጂሰስ ወንደርፉል ኢንተርናሽናል ቸርች ቦሌ አጥቢያ አዳማ ላይ ተከፈተ ሲባል ሰምቼ ቀጥታ ኮንፍራንሱ ለታ ወደዚህ ስፍራ መጥቼ የእግዚአብሔር ሰው አለ እስራኤል የጸለ እያለ በሚገርም ሁኔታ እግዚአብሔር በአድራሻ አግኝቶኝ ከልብ በሽታ ተፈውሰሻል ብሎ አለ የእግዚአብሔር ሰው። ከዛም ቀን ጀምሮ የልብ በሽታ የሚባል ነገር የለም። የሚገርም ነው አባት። ምንድን ነው የሚለው? ከኢትዮጵያ ውጭ ሄዶ መታከም እንዳለባቸው ዶክተሮች አረጋግጠውላቸዋል። ዛሬ ከአቅማችሁ በላይ የሆነ ወታች ወርዳ ማሳካታ ራባሽያ እስቲ ጭቁና እንደዚህ በል ከፍ ያለው ዝቅ ይላል በልስ አባቱ ይገለበት አልበልስ በኢየሱስ ስም የታወጀባችሁ ተገለበጠ። እኔ ለምን ለፋለሁ? እርሱ አይናገሩም የሆነለት እርሱ እያለ እኔ ምን አፍ ስሞት እኔ መጡበትንና የሆነለትን ነገር እኔም ስሜ አመባቱ አብሸት ይባላለሁ። እዚህ መጣሁት እነው ፈወሳለሁ ብዬ የመጣሁት ገና የቸርች በትንሣኤ በቃ እኔ እዚህም ደግሞ ፈወሰው። እኔ መድኃኒቱን ተውኩት። ልክ የተዛል የሆነ ሴት እኔ መድኃኒቱን አቁም ያለ ትናንትና ዶክተር ጋ ደግሞ ሴት ገና እዚህ አንቺ ነገር አይሆንም አለኝ። እሺ አልኩት። ግድ የለም አሁን ሲት እኔ ቼክአፕ አድርጌ ስመጣ መርሱን ታገኘዋለህ አልኩት። ቼክአፕ አድርጌ ስመጣ እንዴ ምን አረግሽበት ነው ያለኝ። ነበር የተጸለየሎት? ምን ተብሎ ነው የተጸለየው? የተጸለየልኝ አንቺ ወደ ውጭ ሄደሽ አትድኝም ግን እግዚአብሔር በዚህ ፈውሶሻል ብሎ ጸለየልኝ። አሜን። የጸለየው በዚሁ ፈውስ ሆነልኝ። እኔ አንድ ነገር አላረግም። እግሬ ደግሞ የሚገርማቸው አብጦ ነበረ። በዝማሬ የዳይሆን እግሬ የተፈወስኩ አባቴ ትዝ ይለኛል እና የልጇን ስም ጠርተህ ነበር ያገለገልከው። የልጇን ስም ያሳለፉትን ልጄ ስም ጠርተህ እናት አይደል? አዎ። እኔ የምልሽ ጌታ እንዲህ አለኝ፣ ሊዲያ ልጄ የትስ ባለቤትሽ ማን ነው? እኔ ዛሬ ባጸልም ማን ነው ሙሉ ፐራላይዝ ሆኖ ሊከበት ነበር። ይሄ ያሟል ይኸው መቷል። Let's give it your
አሜን አወይ አሜን እስቲ አሜን አሜን በተለይ አሁን በጣም ደስ ብሎኛል ይሄ ልብስታ ይባላል ማለትና ከዚህ ወደ ከኢትዮጵያ ወጪ ምን ብቻ አይደለም ስለሞት ዘመንት እንደማና ለጌታ መንፈስ ደግሞ እንዲያለ እንደማ ተፈወስ ማለት በእግዚአብሔር ተፈወስ ማለት አንኛ ከኢትዮጵያ ወጪ ምን ስንት ችግር ነው በዚህ ምክንያት ማነው ለምንሄደው ማነው ለፎብዮ ችግር የለም እስቲ አሜን አሜን ዛሬ አንድ ቃል አውጣለሁ አሜን እንዴት ነው ትሮ ከረማሉ? ሰሙሮ አንድ ሰው የተነሰው ዝብሩ ይወርቃል ተናግረው ሶ ይወርድ ይፈወሳል አሉ። አማን። ዮኔ አይመስል። አመርተ ደግሞ አመርተ ግዴታ ነው ይቻል ይባል። ዝብሩ ምንም ከሳይደም ቃል ብቻ ለሰው ይፈወሳል በያዝ ያለ። እጅግ ከባድ ባለበት ቦታ ነው። እጅግ ከባድ ነው። አሜን ነው። አሜን። ቃሉን ላከ ፈወሳቸው። አሜን። ከመከራ ሁሉ ከዝንቱ ከሁሉ ከባክስ በጌታ በኢየሱስ ትላንትና ብርቱ የነበረ አሁንም ብርቱ የሆነ መንፈስ ቅዱስ አሁን ያገኛችሁ አሜን ሰላማችሁ ፈጽሞ ይመለስ አሜን ታሪካችሁ ሙሉ ይቀየር አሜን ሐኪሞች ዶክተሮች እስከሚገረሙ ድረስ አሜን ምን አድርገሽ ነው ያለሽ ምን አድርገሽ ነው እንዴ ምን አረክሽበት አለኝ ምን አረኩ ድንቁ ኢየሱስ ድንቅ አረገልኝ ሰዎች ማነው በራሳቸው ላይ የሚወስዱ ደረጃ ለታስፋ ይቆርጣሉና ለዛው ማጥቆት እንደዚህ እናት አባት የሆኑ ሰዎች ስፔሻሊ በጣም ይቸገራሉ። በዚህ አጋጣሚ የምትይው ጉዳይ ካለ መልእክት ማስተላለፍ የልብ በሽታ ያለባችሁ ሰዎች ልብ ታጣላችሁ የሌለባችሁ ግን እግዚአብሔር ይቀርግላችኋል እግዚአብሔር ከዚህ ይፈውሳችኋል ከዚህ ይፈውሳችሁ ሌላ መልእክት ነው እግዚአብሔር የልብን በሽታ እግዚአብሔር ድንቅ አድርጎ አሁን በታመማችሁ ያላችሁ በፈውስ ይወጣላችሁ። ዛሬ እዚህ የመጣችሁ ልብ በሽታ ያለባችሁ ተፈውሳችሁ ነው የምትሄዱት። ተፈውሳችሁ ነው የምትሄዱት። ሻገር ያሉትም ተፈወሳሉ። በኢየሱስም ይፈወሳሉ። ሌላ በሽታ ካለ ልብ በላይ ሌላ በሽታም ካለ ይፈወሳል። ዛሬ ድንቅ ነገር ሆነላችሁ ነው ከዚህ የምትወጡት። ድንቅ ነገር ያደርግላችኋል። ዛሬ ድንቅ ነገር ዛሬ መጣችሁ ሰዎች ተፈውሳችሁ ትሄዳላችሁ በኢየሱስ ስም ይችላል። ደር በሽታ እንዳለበት ያውቃሉ። የግራ በኩል ጭንቅላት እና እጅ የሚቀጠቀጥ የግራ ኮሎና ሆኗል። ዶክተር ሚገርም ነው አመሳቸው እንግዲህ ማለት አሁን ማየው እኔ ግን ምንድነው ማለው ሙሉ አንድ ጎን ማለት ነው ሙሉ ፓራላይዝ ያለው ሙሉ አንድ ጎን ማለት ነው የመጣ በሽታ ነው ማለት ነው። በጌታ በኢየሱስ ስም የመጣ ማለት ነው የነርቭ በሽታ ያለ ሪፖርት ያለ ግዞት ማለት ነው አይደኝም። አንድ ቃል አውጥቻለሁ ሰላሙት ሙሉ ይመለስ አሜን። በሽታ ሁሉ ይነሳ አሜን። ዛሬ ጀምሮ ይሄ ፕሮሰስ እና ይቆል አሜን። ገና ቤታችሁ ላይ ማለት ነው ምስጋና ይሁን ደስታ ይሁን ማለት ነው አምላክ ይመለካል እንጂ ቤታችሁ ችግር አይፈጠርም። ኢየሱስ ሰላም አድርጋለሁ። አሜን። ሊዲያ ነው ወይስ ነው? በጌታ በኢየሱስ ስም በሚሰራው ስራ ላይ ሁሉ
ነግሮ ይሞት ሁሉ ያማረ ይሁን አሜን። ባታ አገኛ አሜን። አርባ ሁሉ ይቀየር አሜን። ስታን በልጅ በስራ ባለ በሁሉ ባርኳስ አሜን። ኢየሱስ ስም አሜን። ተፈወሰ ሰላም ሆነ ሁሉ ይወደሳል። አስምክ ነበረኝ አብሮ ነው የሄደው በስራ ከታደዳሽ ከባረክ ክፉ አገኝሽ ኢየሱስ ናማ